السلام عليكم ورحمة الله وبركاته. يتوددادشو نايتا كبراتشو يا هارون ميديا تكتاتا وشو يا الله شبت يا عالم دارشا كرو تاوي سلام تاتشيني درساتشو انجدي زاري من نغنيو بماكلاوي توبيا كلل ب ماركولي يوردا كوشي كتامانو زيدا مون دن نغنيا سيالن قداي يه ماركولي يوردا سلمنا قداي وش مسراش قبا إلا إلا متادم نو يه قبا يهدا تدقمو مني مسرالي ميلوني من ناس كانيا چونال سكا پروغراماتشن فتسامي عبراتشون تونو زند باك بروت غابزن عبراتشون هونو وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فأصبحتم بنعمته إخوانا وكنتم على شفا حفرة منكم فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الحضور الكرام، أيها الحفل الكريم، أحييكم بتحية أهل الجنة، أقول لكم السلام عليكم ورحمة الله تعالى وبركاته. يتكبروا يا مأكلاوي إثيوبيا كلل إسلمنا قداش كفتنيا مكربيت الشيخ محمد خليل والراقي. يتكبروا يا مأكلاوي إثيوبيا علماء أوش قبائي والناس آفي شيخ مصطفى محمد. ومع ذلك يتكبروا الشيخ عباس ياسين يا مأكلاوي إثيوبيا كلل يحجنا أمرا زرف حلافي. اندزيم يتكبروا يا سلت إذون إسلمنا قداوش مكر بيت وانا سبسابي الشيخ عبد الرحيم احمد الدين اندزيهم يا كابي شماغلوج طري هذا قراچ انغدوج اندزيهم يا ماراقو ليو وردا يا مجمرياو اسداداري يتكبروا اتو نوغسي مكه في لفيتاچن قچ بلاو ينيان دستا لمكافل انيام دس بلونا يمطاناو ازي هاي سي إنه ميمراو مسلم مهبرسب مصرتاون سيادرق أكبرو بزين ساعت بطعام بوزو سراي بزابا چوال كنياغر كتش بلو إهن دستاچن لمكافل كنياغر يماراقو لي وردا اسلمنا قودا مكر بيت مصرتان كنياغر لما مصرت كنياغر كتش سلالو بطعام إنا مسجنا لن بما أكال إترپ اسلمنا قودا مكر بيت سيم ሁሉም ሽማግሌዎች ያገር ሽማግሌዎች ወጣቶች ሁላችሁም በሚገባችሁ የመንግስት አካላት ያው ማይምጣ ስለላወኩኝ ሁላችሁም በሚገባችሁ በክብር ስማችሁና በፕሮቶኮላችሁ እንኳን ዳህና መጣችሁላለሁ። ስምላ ረህማን ረሂም እኛ እንደ ማከላ ኢትዮጵያ ክልል ስምና ጉዳይ ከፍተኛ ምክር ቤት ከተዋቀረ በኋላ
ያው በህጉና በመመሪያው መሰረት ዞኖችንና ልዩ ወረዳዎችን ለዲያዋቅረናል 3 ልዩ ወረዳና 7 ዞኖች ነው ያሉብን አጠቃላይ 10 ማዋቅሮች ናቸው ሁሉም ጨርሰን አዋቀረን ጨርሰናል ግን የጉባኤው ማድረጉን ስራ አስፈጻሚ ሲወስን ህዝቡን ከስራ አስፈጻሚው ጋር ለማስተዋወቅ ከመንግስት ጋር ለማስተዋወቅ ተነሳሽነት እንዲፈጠር ለማድረግ ያንዳንዱ የተዋቀረ አካል ጉባኤ ማድረግ አለበት ብለን ወስነን ኦሬዲ ሄደናል ኦሬዲ ኦልሞስት አሁን ቢያንስ በሚክንያት 2 ማዋቅሮች ብቻ ነው ያቀሩት እንጂ ሁሉም አጠናቀዋል ሁሉም አጠናቀዋል ደስ በሚል ሁኔታ ነው በጣም ውጤታማ ከተጠበቀው በላይ ነው ውጤት ያገኘንበት ያለው ድሮ በእንጆ ሲመራ የነበረ አሁን ላይ በለውጥ መንግስት በዶክተር አብይ በሚመራ መንግስት ላይ በአዋጅ በኢትዮጵያ ህገ መንግስት ደረጃ ላይ በአዋጅ የጸደቀ ሆኖ ይህንን ለውጥ ተጎናጻፊ ሆነ ማረቆ ልዩ ወረዳ ደግሞ እንደዚሁም ቀደም ሲልም በልዩ ወረዳ ሳይሆንም ይህንን የመجلس ለውጥን የተቀበለ በደቡብ ክልል በነበረ ጊዜ አንደኛ ወረዳ እንደዚሁም እንደ ዞንም አንደኛ ወረዳ የነበረ አሁን ለዚህ መሰራረት ደግሞ ይህን ድል ማግኘታችን የማረቆ ሙስሊም የሆናችሁ እጅግ በጣም እድልተኛ መሆናችንን ከልባችን አመስግነን በመጀመሪያ አላህን ሱብሃነ ወተዓላ ማመስገን ይኖርብናል በመቀጠልም ደግሞ መቼም ሰውን ያላመሰገነ አላህን አያመሰግንም መንግስታችንንም እናመሰግናለን እንግዲህ በድጋሜ እንኳን ለማረቆ ልዩ ወረዳ እስልምና ጉዳዮች ምክር ቤት ጉባኤ ሁላችሁንም በሰላም አደረሳችሁ ዳቦ እንግዲህ መቅረስ ማለት የነን ፕሮግራም በይፋ ማብሰር ይሆናል እጅግ አድርገን እናመሰግናለን ዳቦ ቆርሶ ካላገን አላህ አክበር ያላችሁ ወደ ቦታቸው በክብር ሸኙልን ዛሬ የስራ አስፈጻሚዎቹ ሲቋቋሙ የዑለማ ምክር ቤት ሲቋቋም የዳዊዎች መዋቅር በዚህ መልኩ ሲወርድ ትልቅ ደስታ ይሰማችኋል ብዬ አስባለሁ። አላሁ አክበር። አልተሰማችሁም መሰለኝ። እንግዲህ በማዕከላዊ ኢትዮጵያ ውስጥ 3 ልዩ ወረዳዎችና 7 ዞኖች አሉ። ከልዩ ወረዳዎች አንዱ ማረቆ ወረዳ ነው። ማረቆ ወረዳ ተቀበሌነት ተነስቶ ወደ ወረዳነት የመጣና ከወረዳነት መጥቶ ደግሞ ወደ ልዩ ወረዳነት የተቀየረ አንድነት የሚያስፈልገው ትብብር የሚያስፈልገው ወረዳ ነው። ስለዚህ በዚህ መልኩ የሀገር ሽማግሌዎች፣ ወጣቶች፣ ዑለማዎች ተሰብስበው ይሄን ምስረታ ለመመስረት በአንድነት መዘጋጀታቸው የእድገት ፋና ነው ብለን ነው ለዚህ ደግሞ የልዩ ወረዳ አስተዳዳሪም ደግሞ በመሃላችን ተገኝቶ ለዚህ መጠናከር ውጤታማ እንዲሆን ባለሙሉ ተስፋ ነኝ። ቃል ማረቆ የሚለው ቃል ራሱ አረብኛ ነው። ማረቆ ማለት እምቢ የሚል የተፈለገ ነገር ራሱ እምቢ ሊል የሚችል የሚያምጽ አይነት ነገር ነው የሚባለው። ስለዚህ ይህ ማለት ከድሮም ጀምሮ ማረቆ ማለት የተፈለገ ነገር ሁሉ ሊጫነበት እሺ የማይል ነው። እምቢ ማረቁ ማለት ሀው ላይ ማረቂዩን ተብሎ ነው የወጣው ሲሙ። እነዚህ እምቢ ብለዋል በቃ ተዋቸው ተብሎ ነው የታለፈው። የሆነ ተጥቆ ሊጫና ነገር ጫና እሺ አይል ባርነት እናም ማይቀበል ማይቀበል ማለት ነው። ማረቁ ማለት በአብሮነት በልማት በእድገት አንድ ነው። እስልምና ግን በማያዘው አንድ ባኖር እስልምና በሚያዘው ቢነት ነው እስልምና ብቻ በሚያዘው እና በዚህ ልክ በጣም ጥሩ ነው። ቅድም መድረክ ላይ አብሮነት በጣም ምርጥ ነገር ነው። አብሮነት አስፈልጋል፣ መቻቻል አስፈልጋል፣ መደጋገፍ አስፈልጋል። ከድንበር ወጣ ብለህ አንተ ወጣ ብለህ ተመለስ ውሃ ማለት አለብህ። ከድንበር ታት ውሃ አቁም ማለት አለብህ። ትክክለኛ ነገር ይህ ነው። በዚህ ልክ እስልምናችን ማጠናከር አለብን እና የዛሬው የማረቆ ልዩ ወረዳ ስምና ጉዳይ ምስራታን በተመለከተ ይሄ ማረቆ የትውልድ ሰፈር ነው። ያባቴ ቤት አካባቢ ነው። ለኔ 2 ደስታ ነው። አንደኛ እንደ ስምና ጉዳይ ከስሬ እንዳለ አንድ ልዩ ወረዳ ተጠናክሮ መዋቀሩ አንድ ደስ ይለኛል። ሌላው ደግሞ ቤተሰቤ አካባቢ ሆኖ በዚህ መልኩ
በደመቀ መልኩ ይሄን መዋቅር ይሄን ምስረታ ማድረጋቸው በጣም ደስ ይላል። ማረቆ ማለት ሀዲያ እስላማዊ መንግስት ከሱ ጋር አብሮ ይያያዛል። ማረቆ ማለት ድሮ እንደምታውቁት ኢትዮጵያ ውስጥ ሀዲያ ሱልጣኔት እንደነበር ይታወቃል። ማረቆ ማለት የዛው የሀዲያ የሱልጣኔት አንዱ አካል ነው። ማረቆን ከሀዲያ ሱልጣኔት ጋር ለይተናናየው አብሮ ነው። ስለዚህ ይህ እስልምናው ለማረቆ አዲስ እንግዳ አይደለም። የአያቶቹ የቅድም አያቶቹ ነው ያለው። አዎ የዛሬ መስራች ጉባኤ እንግዲህ ልዩ ወረዳ በመሰረትንበት በሶስተኛ ወር ነው ተካሄደው። እንግዲህ ይሄ የለውጥ መንግስት ያመጣው ትሩፋት ነው። ስለዚህ ዛሬ መስራች ጉባኤ በጣም ደስ የሚል ነበር። ያው ሃይማኖታዊ ጉባኤ ቢሆንም መጀመሪያ በሃይማኖታዊ ጉባኤ ላይ ለሰላም ቅድሚያ ሰጥቶ የሰላም ጉዳይን በመወያየት በጉባኤም ላይ ሲመሰረት የተወከሉ አካሎች ይህንን ኃላፊነት በአግባቡ ሊወጡ ቃል መግባታቸውንና ከመንግስት ጎን ቆመው ማንኛውም ተግባር የሰላምን ጉዳዩን የልማትን ጉዳዩን መንግስትን ለመደገፍ ቃል የተገባበት የመጀመሪያ የልዩ ወረዳ የመጀመሪያ ሃይማኖታዊ ጉባኤ በመሆኑ እጅግ በጣም ደስ የሚልና ጥሩ መልእክት የተላለፈበት ጉባኤ ነበረ። ቀኝ እጃችሁ ነው ወደ ላይ ቀኝ እጅ። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. بسم الله تعالى جل جلاله. بسم الله إنيا بزاري ولد يا ماركو ليو وردا اسلمنا غدوش مكر بيت سرا اسفصامي هونن سنمرد يتطالبنن كفتنيا يديننا يحزب حلافينت ህግና መመሪያን ተከትለን ሙስሊሙን ማህበረሰብ አንድ በማድረግ የተጣለብንን ከፍተኛ ኃላፊነት በታማኝነት በታታሪነት በቅንነት ለመወጣት በአላህ ስም ቃል እንገባለን። አላሁ አክበር። እሺ بسم الله السلام عليكم وعليكم السلام ورحمه الله وبركاته። እንግዲህ ዛሬ የምንገኘው በማረቆ ልዩ ወረዳ ቆሼ ከተማ የማረቆ ልዩ ወረዳ እስልምና ጉዳዮች መስራች ጉባኤን መስርተው ጉባኤተኞቹ ሲወጡ ነው። እርሶ ደግሞ ዛሬ እዚ በማዕከላዊ ኢትዮጵያ ክልል የማረቆ ልዩ ወረዳ እስልምና ጉዳዮች ምክር ቤት ሰብሳቢ ሆነው ተሹመዋሉና እስቲ ስሞትን አስተዋውቀው የዛሬውን ጉባኤ እንዴት አገኙት? ከዚህ ጉባኤ በኋላስ ምን እንጠብቃለን ከናንተ ወዛሬ ከተመረጣችሁ ስራ አስፈጻሚዎች? ያው የዛሬ ጉባኤ ስሞት ይጀምሩ። የኔ ስሜ ናስር ሰብሮ ይባላለሁ። ያው የማረቆ ልዩ ወረዳ እስልምና ጉዳይ ምክር ቤት ሰብሳቢ ነኝ። ያው ዛሬ ከተደረገው ስብሰባም በመነሻ አርጌ ማወራው ያው አንድነታችን በጣም ወሳኝነት አለ። አንድነቱ ካለ ብዙ መስራት ይቻላል። አልহামዱሊላ ያንድነታችንን ተግባር ዛሬ አሳይተናል ብዬ አምናለሁ። ከጉባኤውም ጀምሮ ማለት ነው። አልহামዱሊላ ለወደፊቱ ደግሞ ይሄን ተስፋ በማድረግ ካለው ከህብረተሰቡ ተነሳሽነትም የኛውም ደግሞ ወኔ በጨመረ መልኩ ስላለ ያው ኢንሻአላህ ቢስሚላህ ተላላችሁ እጃችሁን ቀይጃችሁ ተላላችሁ። ቢስሚላህ الرحمن الرحيم። እኛ በዛሬው ዕለት የማረቆ ልዩ ወረዳ ዑለማ ጉባኤ አባላት ስራ አስፈጻሚና የዱዓቶች ጉባኤ ስራ አስፈጻሚ አባል ሆነን سنመረጥ የተጣለብንን የዲንና የህዝብ ከፍተኛ ኃላፊነት ህግና መመሪያን ተከትለን ቁርአንና ሐዲስን ተከትለን የተጣለብንን ኃላፊነት በታማኝነት በቅንነት በታታሪነት ለመወጣት በአላህ ስም ቃል እንገባለን ኢንሻአላህ።
إن شاء الله إسلاموي سلطانة تو أندو أكالنا سلذي ياهون زاري بتأم دسمبل غوايو بتأم بطول هني تنتن دبلوال يتلاقي أكيد يتلاقي مذهب يلا شو أكادو تعلو كلهم نقرب إسلام ترى سيروس أندو هونو اللي كتير كلهم تسمام توال قال جب توال علماء وشند علماء أواكرنا إسلامنا قد إسلامنا قد أواكرنا كهم بال كلهم نقرب علماء سرنا ميهونا علماء وشند فتوى تتيكو علماء أنا فتوى أمسيتو كهم بال مياشك أشك نقرب يلم إن شاء الله هاي نورهم مكيناتهم إسلامنا قد يا أسدادرهم بارتي سرال ولا علماء مكربت علم بارتي سرال دعاته يدعاء بارتي سرال سلذي ثواياته إسلامنا ونكف يادر قالوا بلن نتبك على إن شاء الله إسلامنا إنجدي سراويش زرف بزوج يهونو سراويش آلو بإسلامنا وست يا إنجدي متهاو كوت مثلا يعني بزوج تشو تهاو قال لشو من الباتم يوكاتو متن هلا يكوهنا ننجو لوم يوكات بزوج سراويش آلو يال تسرو يال تناكو بزوج سراويش آلو زيكا عندند سراويش لايس النص سيم عندند سراويش كهلا إني ألت سيمكم إني ألقبهم غنا كو سو يغودلنا لنيا مان نيسراچوا ليالناچو بزو سراوچ አሉ مكناتم مسلمون ماهبرسب باهاغراچن لاي يمسلمون بذات يميمتن سرا منمل تسرام اون هابلن يمين جمر سلهونا سراو نو بزو انجي سو ايدلم بزو يهونو مالت نو يمي سراو سو سايهوني بزاو مالت سراو بزو هونو سو گن بتام اناسا نو سلازي ياندانداچن بتوارت سراوچ يطبقونال لديناچن لماغلغل كلاچنم اني اندو ازي گا قال محللا كميفصموت بتچماري ودا مچرشا هولوم ماهبرس ازي گا يالو تادامي بمولو قال محللا بيگبانا كنزي گن هونو لما سرات قال محلا بيغبا دس لنيال حلافتنا ودمو يا الله انا كلكم راعين وكلكم مسؤول عن رعيته مانم بايشو مانم دغاف باي باغني سو بجد لجدو الله تعالى بتن حلافتنا لما وقتات نو منقساقسا بجد بال بلل اقم لدين قدمت علماءوچ بتنقساقسو بت مسرات نيام ياقماچن تنقساقسن الذي لدينو يوقلنا ان انتم باللاچو بس ساعات اسكا حواسان درث بال بلل اقم تملالسنم ملاشو يذش يزاريوان قن طبقوال مالفنا بوقتو بافطان ملاش باناغنم الله اچن قن طبقو يانن يطيقنون ملاش حزباچننا الله تعالى بنا وكلنا على فينا لموطات يتملالسون ملس كله زاري سلاغنين من لم يشكر الناس لم يشكر الله نبياتنا صلى الله عليه وسلم قالت الله سون يا لامسغن الله نامسغنم مدرسه ازي ماركوس مدرسه ايدي مدرسه يمسرابط ميقوموبت منجد بتامشاچو باولون قوتا مدرسه سلتينيا غروبين سلتينيا بوتي مدرسه اوچا جن ماركوس مدرسه يله مدرسه كاليله اسلمنا عايزها عايزها فا يتو موتا هونو نو اسلمنا ايه يا زاني ني كلاكال بتلو سلازي مدرسه لماركو وساي نغر نو ايهنن انانت انترنتنو ميلو انيا مياسفلغن اهون يتيقو طياقي يالا ميتنياون طياقي عند كهون مياشنفن طياقي يالا ለማረቁ አባታቸው ታሪካቸው በመዶ የሚባል አለ ይሄ የበመዶን ታሪክ በማረቁ ወረዳ ሙስሊም ናቸው የሳቸውን ሙዚየም መስራት እንፈልጋለን መድረሳ መስራት እንፈልጋለን ትልቅ ቆሼን የሚመስል ማረቁን የሚመስል ሙስሊሙን የሚመስል መስጊድ መስራት ይፈልጋል ይሄን ሁሉ ለመስራት ጎረቤዝ ወረዳዎች ጎረቤዝ ዞኖች لما استبابر يمياسفلقو سلام لما رقو يمياسفلقو انت وهابيانا انت غريبانا انت يهونا نغرنا سايهون باندنا تدراجو لينا تاچو انت تطبق هونو باندنا تدراجتو اهنن كادرقو نغا بزيچو بمارقو وردا تلق مسجد اسرال يميل تسفال لج مدرسة يميل
ይሰራል የሚል ተስፋ አለኝ። በመሐላችን በጣም ብልህ የሆኑ አስተዳዳሪ ስላላችሁ ብዙ አልናገርም። እስኪ ለነሱ አንድ ጊዜ ምስጋና ስጡልኝ። ለአቶ ንጉሴ ምስጋና ስጡልኝ። አላሁ አክበር በሉ። አቶ ንጉሴ ደግሞ የሙስሊሙንም የሁሉንም አደራ ተጎንህን ቆማለን ተረክበሃል። ዛሬ ግን ሊቃሚ ኑር ብዙ ሊቃዎች አሉ። የሙስሊም ጽፈት ቤት በማረቆ የለም አለ በመዶ ሙስሊም አይደለም። አያታችሁ የኔም አያት ነው። ግን የሱን ታሪክ የሚያበስር የበመዶን ታሪክ የሚያመጣ ተቋም እንፈልጋለን። ስለዚህ ይህን ተቋም ለማቋቋም አቶ ንጉሴ ቦታ ይሰጡናል። ሁሉንም ሰው አስተባብረን የማረቆን ሙዚየም ለመስራት እኛ ቃል እንገባለን። አላሁ አክበር በሉ። ጥሩ። እንግዲህ መንግስት ያው ሁሉንም ሃይማኖት ተቋም ወይም ሁሉንም ሃይማኖት በእኩል ነው የሚያየው። ሁሉንም ማህበረሰብ በእኩል አይቶ እንደሚመራ፣ ይህ ማህበረሰብ ደግሞ ሲመራ የሚያስፈልጋቸው በርካታ ነገሮች ይኖራሉ። ሃይማኖታዊ ተቋማቶች፣ ሌሎች አገልግሎት ሰጪ ተቋማቶች ያስፈልጉታል። ስለዚህ እነዚህ ተቋማቶች ደግሞ የማሳካቱ ጉዳይ፣ የኃላፊነቱን የሚወጣቱ ጉዳይ መንግስት ጉዳይ ነው የሚሆነው። ስለዚህ መንግስት አቃፊ ነው በሁሉም ነገር ሲደመር፣ እንደ ማረቆ ልዩ ወረዳም መጀመሪያም የአቃፊነት ባህሪ ስላለ ይህን አቃፊነቱን ይበልጥ ለማጎልበት የትኛውም ሃይማኖት በሚጠይቀው ልማታዊ ጥያቄም ሊያመልክ በምቹ ሁኔታ እንዲፈጠርል በሚጠይቀው ጥያቄዎች እንደ መንግስት ኃላፊነትን ልንወጣ ዝግጁ ነን እኛ። ስለዚህ ይህን ፈልገን የተጠየቀውን የትኛውም ሃይማኖታዊ ተቋም ሊመሰርቱ ሊገነቡ የጠየቁትን ጥያቄ ለመመለስ የህዝብ ንብረት ስለሆነ የህዝብ ሀብት ስለሆነ ሃይማኖቱም ህዝባዊ ስለሆነ ይህንን ለማሳካት እንደ መንግስትም እኛም ቃል ገብተናል። ይህንን ደግሞ እንደምናሳካም እርግጠኞች ነን። ስለዚህ ማሳካት ግድ ነው የሚሆነው፣ ኃላፊነትም ጭምር መወጣት ነው የሚሆነው። እኛም ደግሞ እንደ እስልምና ጉዳይ ምክር ቤት በጣም ደስ የሚለው ሸሪዓ ፍርድ ቤትም አልነበረውም። አልሐምዱሊላህ ትግል አድርገንም ቢሆን ለማረቆ ልዩ ወረዳ ሸሪዓ ፍርድ ቤት ተቋቁሟል። ዳኛም ተመድቦለታል። ኢንሻአላህ ወደፊት ደግሞ ተጨማሪ ዳኞቹም ለማድረግ እንዲመደቡ እናረጋለን፣ ጥረት እናረጋለን። እንደ እስልምና ጉዳይ ምክር ቤት እኔ ለሀዲ ለማረቆ ልዩ ወረዳ አስፈላጊን ሁሉ ለማድረግ ኢንሻአላህ ዝግጁ ነኝ። ህዝቡም ተጠናክሮ ይሄን ነገር ማስቀጠል አለበት እላለሁ። ሃይማኖታችን ያዛል ብቻ ሳይሆን ወላሂ ጀነትም የመግቢያው መንገድ ሰላም ነው። ሰላም አላህ ጀለ ወዓላ በቁርአኑ ያስቀደመው እኮ እጅአል ሀዘል በለደ አሚነን ወርዙቅ አህለሁ ሚነ ሰመራት፣ ከሲሳይ ያስቀድሞ ሰላምን ነው ቁርአን የሚጠቅሰው። ሰላም እስልምና ከስሙም ጋር ሰላም ነው ተብለዋል። እኛ ደግሞ ቤታችን ላይ ሰላም ከፈጠርን፣ ጎረቤታችን ላይ ሰላም ከፈጠርን፣ ልጆቻችን ላይ ሰላም ከፈጠርን፣ ዱዓቶች ሰላም ከፈጠርን። ሰላም የሚባለው እኮ ከመንሀጅ እንዲህ እርስ በርስ ከመጋጨት ይጀምራል። እራሳችን መታረቅ አለብን፣ እራሳችን መነጋገር አለብን። ከዛ በኋላ ወደ ጎረቤት ወደ ሀገር ይሄዳል። ይህንን ሰላም በእኛ ላይ ነው ቁጭ ያለው። በሰላም ዙሪያ እንስራ አደራ ለማለት እወዳለሁኝ። ምንም አልጠራጠርም፣ የማረቆ ሽማግሌዎች ብልህ ናቸው። የማረቆ ሽማግሌዎች ተወያይቶ መስመር ይዛሉ። እኛ አቶ ንጉሴ በመሀላችን አለ። አንድነት ብልጽግና ፓርቲ የአንድነትን መስመር ዘርግቶ እየተንቀሳቀሰ ባለበት ሰዓት እኛ ቀድመን እንደዚህ አንድ እንሁን ብለናል እንጂ ወደነም ጠላነም ወደ አንድነት መጥተናል። የመንግስትም አወቃቀር ወደ አንድነት እየመጣ ነው ያለ። አንድነት ከሌለ ልማት የለም። መወቃቀስ፣ መስዳደብ፣ አንተ ገሪብና፣ አንተ የዋሬና፣ አንተ የሊቃና እስካሁን ሰርተንበታል። ውጤት አምጥተናል እንዴ? የዋሬም ሰው ይሁን የሊቃም ሰው ይሁን ምንም ይሁን የበደለን ነገር አለ? መወቃቀሱ ምን አመጣው? ምንድን ነው መወቃቀሱ? ውስጡ ለልማት ጠንቅ ነው። እስልምና ሰላም ነው ይባላል። የእስልምና ሃይማኖት ወይም እስልምና ሰላም ነው። ስለዚህ እስልምና ሰላም ከሆነ የመጀመሪያ ይሄ ሃይማኖት
ويم إين نايمانوت ميمرو أمارو تشاتين مجمرة ماسة بالله باچو لاكابي أچو لاعكر أچو سلام مهون الله بس. سلزي إين سلام كاسك بروالا ليلاون مكتل سلام يشلو مان. يتين يوم تقبار مفصل سلام يشلو. سلزي واستملا يالله سلام وتشملا يالله سلام يمت أبك حالا في نتم قديتهم كجزاير مزال تسبتوا أشوال. النسو بزاري وجبائي دمو عند النتاشونا قال كذا ناشون تقبلنا إنهم قال كذا ناشن تقبلن ماركون يقدمو سومان سلامان عند النتوان أسكبرن ودلمات الناس كتلالن لزيو دمو لسلامو هولم خوردا خاليو وردا سداداري جمرو قال تجاوبت أنا تلاين سلهونا إني كيتن يوم كيت كوب زوانو كنا ليو ورداوش يتلايا يا رجال بيجي ناسو ترو إنجلي سلام بكرة من ناسو سلام يسلام توت من هالواجن داس كفلن جمر سلاينو سلزي بسلام توت منم تتك عمينة إلهم بقيت من مشينا في من تشينا في إلهم يكبر يسويه مع تعطنا لأمثات يسولج يا أنتن يا كم أشون نبرت كم أودم بشاعر ما أنا عورنا تن ماتفات تلاشيت مكبات يملاياتن باري مزراتنجي كسلام توت من ميمتا ترفيلا سلزي لزينو سل سلام يتنقعرن يالنو سلام كليلا يتن يوم لمات معلومات هيتشالم يتن يوم انكسكاسة منكسكاسة هيتشالمنا سلزي من كلموني تسايست سلام ما نمسو ترجم ستو بسلام زوري عندي سلام لما درجنو سل سلام يانساني نبرنو سلام من هال متفون دونم كفون دونم بترجع أمينيا وزي بولت بسوس تمت بس تلاقيينه عب رونتن وندم ما ماشين نتن تمر يميار ركسلونه سيد دمر علمات انكفاتنو هاجريتون كليلوش هاجروت شوت كار عبرا اندات ترجم اندات ورا درم تمر يميار ركسلونه يسلام توت أستجاري مهون تلاقيينه سل تردانم تمرو يانساني علنو ይሄ ደግሞ ጸረ ሰላም ኃይሉ ያው በተላየ የተላየ ጭምብል ለብሶ ነው የሚንቀሳቀሰው ሃይማኖታዊ ጭምብል ይለብሳል ብሔረሰባዊ ጭምብል ይለብሳል ማንነት ይላል ያው ነጠላ ትርክት ያወራ ነው ወደ ግጭት የሚያመራውና ይሄ እንዳይከሰት በዚህ ዙሪያ ላይ ሁሉም የጋራ ኃላፊነት እንዲወጣ ለማድረግ ነው በሰላም ዙሪያ ያነሳን ያለው ስለዚህ አሁንም ደግሜ ጥሬን ማስተላልፎ ለማበረሰቡ ይሄን የሰላም ጉዳይ ላይ ምንም ድርድር ሳይደረግ ምንም ቅድመ ሁኔታ ሳይቀመጥለት ماني يوم نقل لما درس سلام وصاي من ترتوت لسلام ملهم بيعلب بزاب عندي كومنا سران دي سلام عليك أسبينا ومس بزيلك بتحسب تروني ميل لك هذا ينو منور على البيت إن شاء الله الله لن يام الجزاء استننا كله قريبة تشان ملكو إن شاء الله الله كالة مدرسة ومسجد بتبالو لك موزيم وصفات بيته بتكبر اندمتا ياو استداداري اچنم ياو قال اند يغبو نبره انيام تملالسن ياو بوزو اورتنال زاري اندو انديالق نبر يتبابال نو زاري ياو يمالقو نيتا ياو كمزغاجا غار كبوزو ككتمالمات غار تنابو اقطاچا سلمياز بزا ملكو نو لستاوا قولا چالو ان شاء الله بيتنياون بوتا ملاش اگينتنال ايدلم ማረቁ የሙስሊም ሀገር ነው ሙስሊም በልሆነ ማገር አብረን ካንተም ጋር ነበርና የመገኝተናል ጣምባሮ ላይ ካፊሮች ናቸው ክርስቲያን ወንድሞቻችን ናቸው ቦታ እንሰጣለን ያሉት ይሄ በማረቁ የቦታ ችግር የለበትም የመሬትም ችግር የለበትም ያንድም ነገር ችግር የለበትም ችግሩ አለመተባበር ነው ይሄንን የወረዳ አስተዳደር ባለበት የታሰረ ሲሆን ይሄ ችግር ይፈታል ይሄ ችግር ከተፈታ ለማረቁ የልማት ፋና ማንንም ይቀድመዋል ብዬ አልልም ምክንያቱም ቦታው እሱ ቃል መግባቱ ለኔ የህዝብ መሬት ነው እሱ አስተዳደር ሆነ እንጂ ህዝቡ መሬቱ የራሱ ነው የመሬት ጥበት የለበትም ያያታቸውን የበመዶን ታሪክ እናስቀምጥላችሁ مدرسة الناس كم تلاشوا سيبالو مريتاچون كرتو يراساچون مريتن دميسات ورقت أنيانين سلزي لزي أستوى باري سلهونا
የዞኑ የልዩ ወረዳ አስተዳዳሪ ሃይማኖቱ ሌላ ሆኖ እስነሱን አድራጃለሁ ትልቅ ምዝጋና እንሰጣለን አብዛኛው የማረቆን ሽማግሌ በጣም አድርገን እናመሰግናለን ወደፊት ይከተላል የሚል እኛም ከጎናቸው እንድንሆን ተስፋለን ዛሬ እናንተም በሰማችሁት ልክ ጦሎ ጦሮ ትልቅ ተስፋ ነው ያለን አሁን ሀጂ እንዳሉም የመረጥበት የለብንም ኢንሻአላህ ተቋም ሲመጣ ደግሞ ተቋም ለእስልምና አይደለም ለሌላም ተቋም እየሰጠን ስላለን ኢንሻአላህ ከራሳችንም እንኳን ቢሆን የጋራችንን ብናጣ ኢንሻአላህ ለኛ ትምርት ይሆነናል ከዚህ በፊት ብዙ ቡጋ እስከ አዋሳ ተቆላልተን አጎራባች ቀበሌዎችን ዞረን ነበር ሸሪዓ ፍርድ ቤት ራሱ ምንገለገለ ነበርው ስለዚህ አሁን ደግሞ ይሄን ተስፋ ይሄን እድል አግኝተን ደግሞ መሬት እናጣለን የምንል ተስፋ የለንም ኢንሻአላህ ወደበሬ እንግዲህ በዛላው በከለሩ በጥፍጥናው እጅግ ተወዳጅና ብራንድ የሆነ በርበሬ ነው ይሽልማት ስጦታ ነው እንግዲህ እየተበረከተላችኋለሁ እጅግ አድርገን እናመሰግናለን ሼህ ሳዲቅ ወጌቦ የማከላዊ ኢትዮጵያ ክልል የዑለማዎች ጉባኤ ዋና ጻፊ እንግዲህ ፈጣን ፈጣን ይያልኩ ነው ግዜ ለመቆጠብ ሼህ አባስ ያሲን የማከላዊ ኢትዮጵያ ክልል የሐጅና ዑምራ ዋና አስተባባሪ አላህ አክበር በማለት ተባባሩ ምን አላችሁ እሺ አቶ ንጉሴ መኪ የማረቆ ልዩ ወረዳ ዋና አስተዳዳሪ ዛሬ ከሁለት ሰዓት ተኩል ጀምሮ በዚህ አዳራሽ በማረቆ እስልምና ጉዳዮች መስራች ጉባኤ ላይ ተሳትፈው ጊዜያቸውን ሰጥተው በጥሞና ለሚመሩት ህዝብ ክብር ሰጥተው ሰዓታቸውን አጠናቀው ከታዳሚው እኩል አሁን ወጥተው ነው ያገኘናቸውና ስለ ጊዜዎትም ስላስተላለፉትም መልእክት በሃሩን ሚዲያ ስም ከልብ እናመሰግናለን ሰላም ሰላም ይያሉ ነው ሁላችንም የሰላማችን ዘብ መሆን አለብን ስለዚህ የተወደዳችሁ ከልብ አመሰግነን በሃሩን ሚዲያ ስም አቶ ንጉሴ ስለ ጊዜዎትና ስለሰጡን ማብራሪያ ከልብ እናመሰግናለን እኔም አመሰግናለሁ ሃሩን ሚዲያውን ከኛ ገደል ታይል ያለነበት ገብቶ በጠራነው ሰዓት ከች ብሎ ሚዲያዎችን እስላማዊ ሚዲያዎችን ተከታትሎ እንደውም እኛ ሳንጠይቀው ጠይቆ ይሄንን የኛን እስልምና ጉዳዩን እንትን ዘግቦ ለሚዲያ በማብቃቱ እጅግ አድርገን እኛም እናመሰግናለን እሺ ሼክ ናሰር የማረቆ ልዩ ወረዳ እስልምና ጉዳዮች ምክር ቤት ሰብሳቢ ቀጣይ የምትሰሩትን ስራ እንዲሁም ደግሞ ወደ ተግባር ዛሬ ላይ ተነሱ ቅዶችን ወደ ተግባር እንደምትቀይሩ ቃል ገብታችኋል አላህ ያግዛችሁ ስለሰጣችሁን ማብራሪያና ስለ ጊዜዎት ባህሩ ሚዲያ ስም ከልብ እናመሰግናለን እሺ እኛም አላህ ያግዛችሁ እንላለን ለሰጡን ማብራሪያና ስለ ጊዜዎት ባህሩ ሚዲያ ስም ከልብ እናመሰግናለን ጀዛኩሙላህ ኸይር ሃሩን ሚዲያም በጣም እናመሰግናለን ከኛ ስርስር ሆናችሁ ኢንሻአላህ ምንም ሳናግዛችሁ እኛን የእስልምና ጉዳዩን ሙስሊሙን የካደማችሁት ነገር በጣም በዚህ ጨምሮ እናንተም ከፍ አርጋችሁ እንደ አልጀዚራ ቴሌቪዥን በአለም አቀፍ ደረጃ ምትደመጡ ያና ከፍ እንድትሆን አላህ ያግዛችሁ ላለሁ ሰላም አለይኩም ወራህመቱላሂ ወበረካቱ እሺ ሹክራ ያከላክ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁ ያላችሁበት ቁሮታይ ሰላምታችን ይድረሳችሁ እንግዲህ የዛሬ የማረቆ ልዩ ወረዳ እስልምና ጉዳዮች ምክር ቤት መስራች ጉባኤው በተሳካ መልኩ ተካሂዷል ከቤቱ የተለያዩ ሐሳቦች ተሰንዝረዋል በዚህ ታሪካዊ ጉባኤ ነው ይህ ጉባኤ ማረቆ ልዩ ወረዳነቷን ካገኘች ከወራት በኋላ የእስልምና ጉዳዮች ምክር ቤቱም ዛሬ መስራች ጉባኤውን አድርጎ ስራ አስፈጻሚዎችን መርጧል በዚህም ሂደት ከቤቱ የተለያዩ ሐሳቦች ሲነሱ ነበር የማረቆ ልዩ ወረዳውና አስተዳዳሪም ጭምር እዚህ ጉባኤ ላይ ተአደሙበትና ከጅምር እስከ መጨረሻው በትግስት የነበረውን ሁነት ሲከታተሉ ከቤቱ ለተነሳላቸው ጥያቄም ጭምር ምላሽና ማብራሪያ ሲሰጡ የቆዩበት እንዲሁም ስለ ሰላም ስለ አንድነት ስለ አብሮነት ስለ መቻቻል አብዝተው የዘከሩበት መልእክት ያስተላልፉበት የዚህ የማረቆ አካባቢ ሙስሊሞች በተደጋጋሚ ያነሷቸው የነበሩ የእስልምና ተቋማት ግንባታ የመስጂድ የመድረሳ እንዲሁም ደግሞ በ እዚህ አካባቢ ባለ አንድ ታዋቂ ሼክ አማካኝነት ሙዚየም ለመገንባት ብዙ ጊዜ ጥያቄዎች ይቀርቡ እንደነበረና ለዚህም የመስሪያ ቦታ ከመንግስት እንዲሰጣቸው ከቤቱ ተነስተው ለዚህም ዋና አስተዳዳሪው መንግስት እነዚህን የእስልምና ተቋማት ግንባታ ለሚካሄድባቸው ቦታዎች ምላሽ ለመስጠት ቁርጠኛ ነው ሁሌም ከጎኑ ነን ከሙስሊሙ ማህበረሰብ ጋር በሚል ይሄ ኃላፊነትም ግዴታችንም ጭምር ነው ይሄን የምትጉዳይ ጭምር ነው እንጂ የበለመናም ይወሰድ ነገር አይደለም በማለት
ጊዜያቸውን ሰጥተው ነበር የጠየቁትና እጅግ ደስ የሚያሰኝ ጊዜ ነው ዚህ የነበረን። እንግዲህ ማረቆ እጅግ ሰው አክባሪ ህብረተሰቧ ከተማዋ አሪቡ ብላ ተቀብላናለች። በበርበሬ ምርቷን ብታወቃለች። እንግዲህ የማረቆን በርበሬ ቀምሰን ምሳበልተን ከዚህ ለቀን እየወጣን ነው። እዚህ ከተማ የነበረን ቆይታ ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።